ስንቶችን አንዳንዶችን ነቢያት አደረገ ወንጌል ሰባኪዎች ፀጋውን አስቀመጠና ከዛ ቅባት እንማራለን ስዚህ በቤተክርስቲያን እግዚአብሔር የሰጠን ቅባት ስላለ በቅባቱ ፋንክሽን ሲያደርግ ያ ቅባት አንዱ መንፈስ በእናንተ ውስጥ ያለው በእኔ ውስጥ ያለው ኮንርሜሽን ይሰጣችዋል መረዳትን ይሰጣቸዋል ስለዚህ የእግዚአብሔርን አይዲያ ለመማር ራሳችን ሬዲ ካደረግን ይሄ ደግሞ የምናደርገው ምንድን ነው ከህፃንነት ስንወጣ በከፊል እናውቃለን ኦኬ እንቀጥል ነገር ግን ፍጹም የሆነ ሲመጣ በከፊል የነበረው ይሻራል ይሄ ደግሞ የሚመጣበት ዘመን አለ ልጅ ሳለው እንደ ልጅ እናገር ነበር እንደ ልጅ አስብ ነበር ስለዚህ የልጅነትን ጸባይ መሻር አለብን አንዳንድ ነገሮች በጣም መንፈሳዊ የሆን የመሰለን የሆነ ዘመን ነው ስለዚህ ልጅነት የሚሻር እንደዛ የሆነ ሳሞን ከተሰማን ካለን በመንፈሳዊ ነገር ልጅነታችን ሁል ጊዜ ልጅነት ከራሱ አጥር ውጪ እንዳናስብ የሚያደርገን የልጅነት አስተሳሰብ ነው ከራሳችን ቅድም እንዳልኳችሁ እግዚአብሔርን በራሴ ማግኘት ይችላለሁ ኮሚኬት አደርጋለሁ ጸልይም በራሴ ጸልያለሁ በግሌ መጽሐፍ ቅዱሳችንን ግን ስንመረምር ኢየሱስ ክርስቶስ ከግል ህይወት የወጣ ህይወት ነበረው። አደል? ከዛ ደግሞ በጣም ብዙ ክፍል የጻፈልን የአዲስ ኪዳን ጳውሎስን ደግሞ ስንመለከት ከራሱ ነገር የወጣ ነበሩ ስለዚህ አሁን ጳውሎስ ኢየሱስ የምንለው ተጽዕኖ አምጥተውብናል ተጽዕኖቸው ያለፈው ምንድን ነው ከራሳቸው ያለፈ ኑሮ ነው የኖሩት ለዚህ ነው ጳውሎስ እንደዚህ አለ ሊሄድ ከጌታ ጋር ልኖር እናፍቃለሁ ይህ የሚሻል ነውና እውነተኛ ኑሮ ከስጋ ወጥቼ ከእሱ ጋር የምኖረው ኑሮ በጣም ቤስት ነው ነገር ግን በፍቅር ሲያስብ በዚህ ግን ስኖር አለ ለራሴ አደለም ምኖረ በዚህ ስኖር ስለማን ምኖረ አለ ለእናንተ ስለማስፈልጋችሁ አሁን ግን መርጬ መሄድ ይችል ነበር ምርጫዬ ግን የፍቅር ሆናል ለእሱ የሚሻለው የቱን አይደል ብዙዎቻችን አሁን ያለነው ለኛ ስለሚሻለው ነው የምናስበው በእርግጥ ሊሄድ የሚለው እውቀት ጋር ገና አልደረስንም አይደል ለምን ሊሄድ ከጌታ ጋር ቤስት ነው ወደሚባለው የመጨረሻው መገለጥ ገና ብናገኝ ብዙዎቻችን ነ ቸርችም ከምታገል ብሄድ ይሻለናል ነገር ግን አሁን በቃ ነገሮች ከኛ አቅጣጫ ሁሉን ነገር ከኛ ዙሪያ ከኛ አንግል የምናይበት ዘመን ነው እሱ የጻንነት ነው ወተን ከቤተ ክርስቲያን አንጻር እንመለከት ወተን ከሀገር አንጻር ወተን ከራሳችን ከጓደኞቻችን አንጻር ከቤተሰባችን አንጻር ይህንን ስናውቅ ዘመንን ስንመረምር ዘመንን ስንረዳ በዚህ ዘመን እንዴት መኖር እንዳለብኝ ካወቅኩኝ ያን ጊዜ እውነተኛ ተጽዕኖን ማምጣት ይጀምራል እርግጠኛ ነ እግዚአብሔር ለግል ህይወት አልጠራንም አንድ ነገር እውነት ነው ኢየሱስን በግላችን በህይወታችን ቴስት የምናደርገው ነው ግን እሱን እንገልጠው ዘንድ ያስፈልጋል ለዛ ለነዛ የህይወት ሽታ ነን የህይወት ሽታችን መገለጥ አለበት እግዚአብሔር ደግሞ በዚህ ሰዓት በምድር ላይ ሀላፊነት የሰጣት ቤተ ነው እንደ ቤተ ክርስቲያን ማሰብ ካልጀመርን ድንናል በጣም ጥሩ ህይወት ያለን ደስ የሚል የጽድቅ ህይወት እየኖረን ነው ራሳችን እያስደሰተን ነው አንድ ቦታ ላይ ቆመናል እድገት የሚባለው ነገር ይቀረናል እሱ ህይወት በጣም ጥሩ ነው ግን ከዛ መውጣት አለብን አረ የሆነ ሰዓት ላይ ለእግዚአብሔር ቃል ያለ ለእግዚአብሔር ሀሳብ የሆነ ነገር በጣም ጥሩ ተስማምቶናል ከዛ የሆነ ሰዓት ላይ ደግሞ ሰው የሚያወራው ነገር ራሱ አይገባንም ከዛ ደግሞ እዛ ቁጭ ብለን እንትን ቢሆን ከሚለው ነገር ደግሞ መውጣት አለብን አሁን ልክ እንደ ቤተ ክርስቲያን ማሰብ አለብን እግዚአብሔር በቤተ ክርስቲያናችን ያለው በተጽዕኖ የምትጨምሩበት ዓመት ነው ድሮ ወደ ቸርች ስትመጡ ብቻችሁን ከመጣችሁ አሁን ብቻ መምጣት አያስፈልግም አረ አንድ ሰው ላይ ተጽዕኖ መፍጠር አለባችሁ ለምን እግዚአብሔር በዚህ ቦታ ላይ ያለውን ሐሳብ እግዚአብሔር ያለውን አላማ ጓደኛችሁን ሼር ማድረግ አለባችሁ እንደ ቤተ ክርስቲያን እንደ አካል ማሰብ አለብን ለምን እግዚአብሔር በእኛ እያሰበ ነው ቅድም እንዳልኳችሁ እግዚአብሔር በእኛ መግዛት ይፈልጋል ስለዚህ የሚቀጥለው እነዚህ ዘመናት ተጽዕኖ እንድናመጣ ይፈልጋል በምድሪቱ ላይ እግዚአብሔራዊ ተጽዕኖ እንድናመጣ ይፈልጋል በቤተ ክርስቲያን ላይ ተጽዕኖ እንድናመጣ ይፈልጋል በአካባቢያችን በጓደኞቻችን ባለው በማንኛውም ነገር እግዚአብሔራዊ ተጽዕኖ እንድናመጣ ያስፈልጋል ከራሳችን ክልል ከራሳችን ሀሳብ መውጣት አለብን ስለዚህ ይህንን ነገር ለማወቅ ደግሞ ቤተ ክርስቲያን የቱጋናት ብለን ማሰብ አለብን እግዚአብሔር በቤተ ክርስቲያን ባላችሁበት ቤተ ምን እየሰራ ነው ከዛ ደግሞ ታይማችሁን ካወቃችሁ ስለ ምድር እግዚአብሔር ምን እያሰበ ነው ስለምንኖርባት ምድር ስለዚህ በፕሮፌሽናችሁ ምን እየሰራችሁ ነው ለምድር አይነት ኮንትሪቢሽን እያደረጋችሁ ነው ምንድነው ኮንትሪቢት የምታደርጉት አካባቢያችሁ ለቤተሰቦቻችሁ ምንድን ነው የምታደርጉት ስለዚህ ዛሬ ከክልላችን እንወጣለን በብራችሁ ምን እያሰባችሁ ነው እግዚአብሔር ለካ እያሰበ ነው ያለው ስለዚህ ሁልጊዜ እንደ ህጻናት እዚህ ቦታ ላይ መተን አስራቶቻችሁን መስጠት አለ እግዚአብሔር ከዛ ያለፈ ነገር እያሰበ ነው ባለፈው አመት አንድ የቅርብ ወዳጃችን ከአሜሪካ መጣችና አንድ ነገር አነቃችኝ አሁን እኮ ስለ ያቆባ እንዳያሰባት ታውቃለች በያዕቆብ አንድ ሰባት ውስጥ ያለኝን ኮሚትመንት ከዛ እንደዚሁም ደግሞ ለሁለት ሰዎች ቤት ኪራይ እከፍላለሁ እና ከራሴ ማለት ነው እንደዚህ እንደዚህ በጣም የሚገርሞ አብድ አለች በጣም ሳትስፋ ይሆንሃል አሁን ባለ ነገር በቃ ሁለት ልጅ በማብላት እና ለሁለት ሰው የቤት ኪራይ በመክፈል በቃ ማለት ደስ አይልም ሁለት ሰው ግን እግዚአብሔር እኮ ለዚህ አይደለም ይጠራል እስቲ አሁን ደግሞ ከቦክስ ውስጥ ውጣና ቤት ሰርቶ ስለመስጠት ለምን አታስብም አሁን ቤክራይ ስለመክፈል ነው ቤት ሰርቶ ስለመስጠት አያችሁ ሳትስፋይ የሆን ነው በጥቂቷ ነገር ነው በቃ ወይም እንደ ጽድቅም ልንቆጥረው እንችላለን አትሊስት ሁለት ነገር አደርጋለሁ እኔ ከምንም የለኝም እኮ ከሌለኝ ነገር ላይ አደርጋለሁ ኖ እግዚአብሔር ግን በእኔ ነገር የሆነ ነገር እያሰበ ግን እኔ እስካልነቃው ድረስ ልክ እንደ ኤርሚያስ ብላቲናነኛ አትበል እኔ ምልክ አለ ለህዝብ ሁሉ ነብይ አደርጋለሁ ህዝብን ኮሚኒኬት ባንታ አደርጋለሁ የሚለውን ነገር እስካላወቅን ድረስ በሁለት ልጅ ሳትስፋ እንሆናለን። ከዛ በኋላ መንቃት ጀመርኩኝ ስለዚህ ለዚህ የሚሆን ነገር ስራህን ኑሮን ቤትህን እያንዳንዱን ነገር ኮንሽስ መሆን አለብኝ ማለት ነው እግዚአብሔር በእኔ ሊሰራል እግዚአብሔር በእናንተ ሊሰራ ነው ተዘጋጅታችኋል በቤተ ክርስቲያን ምን እያሰበ ነው አሁን ስለዚህ ቢሮ መምጣት አለባችሁ ፓስተር ምን እየታሰበ ነው ኔጋ የተቀመጠ ነገር እኮ እንደዚህ እንደዚህ ነገር አለ በወንጌል አቅጣጫ ምን እየታሰበ ነው የጸሎት ህብረት በዚህ ቦታ ላይ አለ ምንድን ነው እየሆነ ያለው እንደ ጸሎት ህብረትም ደግሞ ሰፋ አድርገን ማሰብ አለብን እንደ አገልጋዮችም ሰፋ አድርገን ማሰብ አለብን ራሳችንን እጅን ቦታ የሚያጽናና ብቻ ሳይሆን እግዚአብሔር ለትውልድ እየጠበቀን እግዚአብሔር ለቤተ ክርስቲያን ለሀገራችን ለሁሉ አቅጣጫ እኔና እናንተን እየጠበቀ ነው ካላየነው ግን መታዘዝ አንችልም እዚህ ዛሬ ለተወሰነ ሰው እግዚአብሔር እየተናገረ ያ ሰው እኔ ነኝ እሺ አንድ በጣም የሚገርም ሰው ሉቃስ ወንጌል ላይ ላሳያችሁ ዘመንን የሚያቅ በጣም ታላቅ ሰው ነው ብዙ ጊዜ ስለዚህ ሰውዬ ሲሰበክ አንሰማም ግን ሰው የሚገርም ሰው ነው ስሞን ይባላል መጽሐፍ ቅዱስ ሲናገር ወይም ሉቃስ ሲጽፍለት በዚያን ጊዜ ጻድቅና ትጉ የሆነ ስሞን የሚባል አንድ ሰው ደሳይል እንዲህ ተብሎ እኮ መጽሐፍ አለበት ቤተ ክርስቲያን አሁን ፓስተር ተናገር ሲባል ስለ እያንዳንዳችን ሲናገር ስለ አንተ ስለ ምን የሚናገር ይመስላችኋል በምድርኩ ምስክርነት ያስፈልገናል ለምን የሰራ ነው ነገር ፍሬ ስለሚያፈራ ማለት ነው አይደል ምናልባት አንዳንዶቻችሁን እንደዚህ መድረክ ላይ ላትወጡ ትችላላችሁ በኮሚትመንት ግን በጣም ቤተ ክርስቲያን ስለ እናንተ የምትናገር ብዙ ሰዎች አላችሁ ልክ ሉቃስም ስለዚህ ሰውዬ ሲጽፍለት ምን አለመሰላችሁ ጻድቅ ብቻ ሳይሆን ትጉ ነዋል ቅድም እንዳልኳችሁ ፖዚሽናችንን ማወቅ አንድ መንፈሳዊ ደረጃ ነው እሱ በግላችን የምናውቀው እኔ ጻድቅ ነኝ እኔ ብርቱ ነኝ አዲስ ፍጥረ ብርሃን ነኝ ግን ብርሃኑ ነቅር አላለም ብርሃናችሁ ለሰዎች ሁሉ ይብርሃል አይደል ብርሃንን ከእንቅበታችን የሚያስቀምጠው ማን ነዋል የተፈለገው ብርሃንነታችን እንድናበራን? ነው አይደል በቃ ብርሃን እኔ የማበራው ዝቻ አካባቢ ብቻ ነው አይልም በጨለማ በተገኘበት ጨለማ ብርሃን ያበራል ይህ ሰው ጻድቅ ብቻ ሳይሆን እንደገና ትጉ ነው እዚህ አንድ መንፈሳዊ እድገት ከፍ ያለ ነው በኢየሩሳሌም ይኖር ነበር እርሱ የእስራኤልን መጽናናት የሚጠባበቅ መንፈስ ቅዱስ በላዩ ያደረ ሰው ነበር ይህን ሰው ደግሞም የጌታ መሲህ ሳያይ እንደማይሞት በመንፈስ ቅዱስ ተገልጦ ነበር ዘመናትን ይመረምራል ብላችሁ ብዙ ካህናት ነበሩ ብዙ ነቢያት ነበሩ በዛ ጊዜ ፈሪሳውያን አሉ ብዙ አስተማሪዎች ስለ ህግ የተነገረውን ትንቢት ሁሉ ያውቃሉ ይህ ሰውዬ ግን በጣም ንቁ ነው ለመንፈስ ቅዱስ ሻርፕ ነው በዛ ዘመን እንግዲህ ኢየሱስን ሲያሳድዱ የነበሩት ሌሎች እኳ አይደሉም በቤተ መቅደስ ያሉት ካህናቶች ናቸው ጻፎች ፈሪሳውያች የህግን ጠንቅቀው የሚያውቁ ናቸው እኮ ስለ መጽሐፍ ስለ ሙሴ ብጠይቋቸው ያብራሯላቸዋል ስለ አብርሃም በቃ ምንም የሚቀራቸው ነገር የለም ኢየሱስ ራሱ ስለ እናንተ የምትሉት እኮ አብርሃም እኔን ነው የሰበከው ማየት የሚፈልገው እኔን ነበር ግን ይሄ ስሞን የተባለው ሰው ከነዚህ መካከል ልዩ ነው ለምን ዘመናትን ያውቃል እግዚአብሔር በምን ዘመን ምን እንደሚያደርግ በሱ ዘመን ደግሞ ይህ ነገር ሳይፈጸም እንደማያልፍ ያውቀው ነበር ዛሬ ልክ እንደዚህ ሰው መንፈስ ቅዱስ ዘመንን የምንመረምርበት መንፈስ በእኔና በእናንተ ውስጥ አለ በዚህ ዘመን ለዚህ ቤተ ክርስቲያን በቤተ ክርስቶስ አካል ውስጥ ምን አድርጌ ማለፍ እንዳለብኝ መንፈስ ቅዱስን የእውነት ከሰማ ይነግረናል ግን ከዛ ውጭ ነው ራሳችን ደስ የሚለን ነው ልጅነት ስለሆነ የምንሰማው ራሳችንን ደስ የሚለን ነገር ነው ግን ያለፈ ነገር ነው እንደ ማንኛውም ካህን አደለውም አለ ትጉ ነው ምንድን ነው በማድረግ የሚተጋው ዘመንን በመርመርመርመር ነው ዘመንን ሲመረምር ኢየሱስ የሚገለጠው በዛ ዘመን እንደሆነ በመንፈስ ቅዱስ ተረድቷል ይሄ ሰው የሚመስለኝ ትልቅ ሰው ነው ግን ከሆነ ዘመን በኋላ ኢየሱስ እንደሚመጣ እርግጠኛ ነው ይህንን ዘመን ደግሞ ሳያይ እንደማያልፍ እርግጠኛ ነው ሰውየ ለምን ዘመንን በመንፈስ ቅዱስ የሚመረምር ሰው ነው ዘመኑን የሚዋጅ ነው ትጉ ሰው ነው ከዛ ሉቃት ስጽፍለት ይሄ ጻድቅ ብቻ አይደለም ትጉ ነዋል ዛሬ ጻድቅ የእግዚአብሔር ልጅ ብቻ ሳይሆን የእግዚአብሔር አገልጋይ ዘመን የምናውቅ መሆን አለብን እዚህ ቤተ ክርስቲያን በምትከተለውን ደመና መከተል አለብን ቤተ ክርስቲያን ስለ ተጽዕኖ ካወራጅ እርግጠኛ ነኝ ማውራት ያለባችሁ ስለ ተጽዕኖ ነው በዚህ ዓመት እንዴት ተጽዕኖ እንደምታመጡ በምን አካባቢ እንደምታመጡ ጀነራል ፓኬጁ ተሰጠን ሊና እናንተ ደግሞ በመንፈስ ቅዱስ መርምረን አደል በዘመናችን ምን ማድረግ እንዳለብን በቃ ከቸርች ጋር ሳይነካኩ የሚል ትምህርት አለ ሳንነካከ ጥግ ይቀመጣለሁ ማንንም ጥሩ ጻንነት ነው አደል ከዛ ደግሞ ማለፍ አለብን አሁን የሚገርማችሁ ነገር በዚህም ሀገር በሌላም ሀገር በሀበሻው ማህበረሰብ ዘንድ ቤተ ክርስቲያን ከሚሄደው የማሄደው ይበልጣል ሁለት አንዳንድ ሰዎች ቤተ ባሉ ሰዎች የተጎዱ ናቸው በአገልጋይ በእንትን በቃ ምሳሌ ምክንያት አላቸው አንዳንድ ሰዎች ደግሞ ህፃንነታቸው በጣም በስቶ ቸርች አያስፈልግም ብሎ የተቀመጡ ናቸው ቸርች ምንም አንድ ቀን ኔና አባባ አንድ ልጅ ያገኘ ነው በቃ እንዴት ነው ቸርች ጻፋ ምናምን አይ ፓስተር ይይኩ አሁን የሆነች ፌሎሺፕ አለች እንጂ ቸርች እኮ አያስፈልግም አለ አይ እናንተም ቸርች አላችሁ አለው ፓስተር አይደለም ሲል ቸርች አያስፈልግም የሚል ቸርች ነው ያላችሁ ዋናው ህብረት ነው እንጂ ቸርች ምንም አያስፈልግም ይላል ከዛ ህብረት ነው ብሎ ሌላ ስም ሰጡት ፕሮግራም መሪ ያስፈልግም በውስጡ ያለው አንድ ሰው ይመጣና ይናገራል እሱም ፕሮግራም እየመራ ነው አር በቃ የሆነ ዩኒክ አዲስ ለመሆን የሆነ ነገር ያመጣል ይሄ ህፃንነት ሲበዛ ነው ስለዚህ ብዙ ሰው ደጅ ተቀምጧል ለምን በቃ ያለፈ ነገር አላየም እግዚአብሔር በዘመናት መካከል የሚሰራውን ነገር ካለመረዳት ግን ቸርች ያስፈልጋል እናንተም ታስፈልጋላችሁ ለአገልግሎት ታስፈልጋላችሁ የእግዚአብሔር ድምፅ ለመሆን ታስፈልጋላችሁ የቤተ ክርስቲያን ደግሞ የተሰጣት ተልኮ አለ አረ እግዚአብሔር ለብቻ የተናገረ እሱ ፐርሰናል ነገር ነው ግን ማለፍ አለብን እያንዳንዱ ነቢያቶችን ብታያቸው ነዳዊትን መጽሐፍ ቅዱስ የነገረን ነገር እያንዳንዱ ታላቅ ጃይንት የተባሉት የእግዚአብሔርን ሰዎች ብታያቸው ለራሳቸው የኖሩ አይደለም ሲጽፉልን እንኳን ከነሱ አልፎ እኛ ጋር እንዲደርስ ነው ሩቅ ያለውን አይተው ነው የተጻፈው ነገር ስንት ሺህ ዓመት ተሻግሮ የመጣው እነዛ ሰዎች ከራሳቸው አልፎ እኛን ስላዩ ነው እናንተስ ከራሳችን አልፈን እናንተ ሌላ ሰው እያየን በቃ ጥሩ ስራ ካገኘው ውድ ቸርች ጌታ ይመስገን በጣም አሪፍ ጌታ ኦኬ በቃ ደግሞ በጣም ጥሩ ነው በቃ ቅዱሳን ደስ ይሉኛል ከኋላ ሰላም ብዬ ብሄድ ጥሩ ደረጃ ነበር አሁን እሱን ማለፍ አለብን። ዛሬ ደግሞ የእግዚአብሔር ድምፅ የሚነግረን እሱን አረ ይሄ ሌቭል ህፃንነትን መሻር አለብን እስቲ ህፃንነት ይሸራሉ በሉ ብላችሁ በአንድ አቅጣጫ አይደለም በብዙ አቅጣጫ ህፃነት ሊኖረንብን ይችላል በአንዳንድ ነገር ማቹር ልናደረግ እንችላለን በአንዳንድ ነገር ህፃናቶች ልንሆን እንችላለን ስለዚህ በሁሉ አቅጣጫ ግን ህፃንነት የሚሻር ነው አረ ድሮ ወይም ፓስተር ሰላም አላለኝም ብላችሁ ተቀይማችሁ ልትቀሩ ትችል ይሆናል አሁን ደግሞ እሱን ደረጃ አልፈናል አይደል ብዙዎቻችን አልፈናል ፓስተርን ሰላም ለማሳም በቃ እሱ የሚናገረው ቃል ይባርከናል አይደል ሰላም ለማለት ትፈልጎ ሳይሆን ለምሳሌ ከዚህ ወርዶ መቶ ምናምን ሰው ሰላም ማለት አይችልም ስለዚህ በእሱ ከገባን በቃ ቢዚ ነው ብለን እንሄዳለን የሆነ ዘመን ግን ነበር አይደል በእሱ ሰላምታ የምንኖርበት አየኝ አላየኝ እሱ እንኳን ነባያ አያኝ ማትሊስት አይደል ወይም ቸርች ደግሞ ስንመጣ አገልግሎት ውስጥ ደግሞ ካለን ፓስተርን ለማስደሰት የምንልበት ጊዜ አለ በተሰጠን ሀላፊነት እንደዚህ እንደዚህ አንድ ጊዜ ነግዳቸዋሉ አረ ሁልጊዜ ዘጠኝ ሰዓት ላይ ልክ ዘጠኝ ሰዓት ከዜሮ ዜሮ ሲል እዛኛው ሳሪ ስያለን እየበረርኩ ይገባል እየበረርኩ ይገባል ፓስተር ደግሞ ከቢሮ አይጠፋም ሁል ጊዜ እና እኔ የማየው በዚ ሰዓት መድረሴ ነ ስለዚህ በጣም እግዚአብሔር ይመስገን አይቆጣኝም ለምን ዘጠኝ ሰዓት ደርሻለ ከዛ አንድ ቀን በሰዓት ስለመድረስ ለምታስበዋል እኔ ግን የፈለግኩት ስራው እንድትሰራ ነው ነርቨስ ሆነ መተ ሰዓት ደርሰ የምትሰራውን ነገር ካላውቅ የተፈለገው በሰዓት መድረስ አይደለም በሰዓት ደርሶ ስራውን መስራት ነው እሱ ዘመን ነበር ስላልበሰልኩ ነው በዛ ነገር ስላላደግኩኝ በጣም ደስ ምንም በቃ ተገኝ ምንም የሚከሰኝ ሰው የለም ላይ ኳር ደር አሁን ደግሞ እንደሱ በሰዓት ድረስ ብሎኝም አያቅም አሁን የሚያወራል ሌላ ሌቭል ነው ሁሌ በሰዓት ድረስ ከሆነ በሽታ አለ ማለት ነው አሁን ደግሞ ስለዛ ነገር ለምን በዛ አማካኝነት በዛ ቦታ ላይ ህፃንነትን ሻርኩኝ እንዲሁም ጥሩ ኳይርን በጣም ኦርጋናይዝ አድርጌ ምናምን አድርጌ ምሬና ፍቅር ነበሩ ለእነሱ ሰጥቼ ወደሚቀጥለው አገልግሎት አለፍኩኝ እያንዳንዱ ስቴፓችን ህፃንነትን መሻር አለብን ስለዚህ ይህ ሰውዬ ቁጭ ብሎ ዘመንን ያውቃል ዘመንን ይረዳል ለምን ትጉ ነው ምን በመንፈስ ቅዱስ አማካኝነት ይህ ዘመን ኢየሱስ የሚመጣበት ነው ኢየሱስ ሲመጣ ደግሞ እንደሌላው ሰው አልገፋውም አለ ኢየሱስ ሲመጣ አገኟለሁ ይሁት ደግሞ የጌታ መሲህ ሳያይ እንደማይሞት ቁጥር 26 በመንፈስ ቅዱስ ነበር ተገልጦለት ነበር እርሱም በዚህ ጊዜ በመንፈስ ተመርቶ ወደ ቤተ መቅደስ ገባ የልጁንም ወላጆች በህጉ ልማድ መሰረት ተገቢውን ሊፈጽምለት ህፃኑን ኢየሱስን ይዞ ይዘው በገቡ ጊዜ ስሞን ተቀብሎ አቀፈው እግዚአብሔርንም እያመሰገነ እንደዚህ አለ ጌታ ሆይ ቃል በገባኸው መሰረት አሁን ባሪያን በሰላም አሰናብተው አይኖቼ በሰዎች ሁሉ ፊት ያዘጋጀውን ማዳን አይተዋል ይህም ለአዛብ መገለጥ የሚሰጥ ብርሃን ለህዝብ ለእስራኤልም ክብር ነው በቃ ትዚላችኋል ጳውሎስ አሁን አልሄድም አለ ለምን ስለ እናንተ ኖራሉ መጨረሻ ላይ ደግሞ ምን አለ በቃ ሩጫውን ጨርሻለሁ እምነቴንም ገድሉንም ሁሉም ፈጽም ያለው አክል ተዘጋጅቶልኛል ወደዛ ሄዳለሁ ይህም ሰውዬ አንተ በገባኸው መሰረት አለ እግዚአብሔር ሲገባለት ኤክስፔክት እያደረገ እግዚአብሔር ለዓለም ሁሉ መዳን የሚሆን ይህ ብርሃን ወደ ምድር የመጣ እንዳለ በነቢያት ይናገራል አንድ ሰው ግን ከመካከሉ ይህን ሰውዬ እኔ አቅፌ ይሄዳለዋል ልክ የመጨረሻው ነገር ብዙ አላገለገለም እንደነ ዮሐንስ ስለ ኢየሱስ አልተናገረም አቀፈውና ይህ ለዓለም የሚሆን መጽናናት ብርሃን ነው እኔ የሚጠበቅብኝ ይህንን አቅፌ ዲክሌር ማድረግ ነው ይህንን ካወጭኩ በኋላ ጨረስኩኛል ስለዚህ ከዚህ በኋላ ባሪያን አሰናብተው እንዲህ ጥንቅቅ ያለን አማኞች መሆን አለብን ስራችን ምን እንደሆነ የምናውቅ በግል በቤተ ክርስቲያን በቤተሰብ በማህበረሰብ በሀገር አቀፍ ደረጃ ምንድን ነው ፐርፐዝ ያለው ሰው ፐርፐዙ ደግሞ ይ መብላት መጠጣት አይደለም ወይም የሆነ ነገር መሆን አይደለም በእግዚአብሔር መንግስት ውስጥ በክርስቶስ አካል ውስጥ ምን መስራት እንዳለብኝ ቦታይን የማውቅ ሰው እንደሱ ሆኖ ማለፍ ያለብን ሰዎች ነን? ስለዚህ ዛሬ ዘመንን ማወቅ አለብን እግዚአብሔር በቤተ ሊሰራ ያለውን ነገር እንደ ቤተ ክርስቲያን ማወቅ አለብን ለምን ቤተ ክርስቲያን አንድ ሰው አይደለም በሄብሮን ቤተ ክርስቲያን ውስጥ እግዚአብሔር አጀንዳ አለው እግዚአብሔር ያዘጋጀው ነገር አለ እግዚአብሔር የሚሰራው ነገር አለ በእኔና በእናንተ የሚሰራው እንዳልኳቸው አሰራር ልዩ ልዩ ስለሆነ በሌላ ቤተ የሚሰራው ሁሉም የተለያየ ነገር ነው የሰጠን ነገር ሌላ ነው እዚህ ቦታ ላይ እስካላችሁ ድረስ ግን እግዚአብሔር በዚህ አመት አንድ ነገር ብሏል በተጽኖ የምትጨምሩበት ተጽኖችን መታየት አለበት ስለዚህ የእኔም ተጽዕኖ መጨመር አለበት እኔም በግሌ ተጽዕኖ ላመጣ ይችላለሁ ግን እዚህ ቦታ ላይ ስመጣ ስለ ግሌ አላስብ እግዚአብሔር በፓስተራችን ወይም እንደ ቤተ ክርስቲያን የሰጠን ቃል ምንድን ነው ለዚህ ቃል ራሴን ማስገዛት አለብኝ ስለዚህ አገልግሎትን አስመልክቶ የእግዚአብሔርን ህዝብ እግዚአብሔርን ትውልድ አስመልክቶ እንደተሰጠኝ ሀላፊነት በቤተ ክርስቲያን ውስጥ ምንድን ነው ማድረግ ያለብኝ ለዛ ነው ምንም ካልገባን ግላዊ ከሆንን በኋላ የምናገራለሁ ማስታወቂያ እውድለት ጠዋት ሶስት ሰዓት ላይ የአገልጋዮች ስልጠና አለ ፕሬዝ ጋድ እኔ መምጣት ያለብ ለምን እግዚአብሔር በቤተ ክርስቲያን የሚሰራውን የሚነግር ቤተ ክርስቲያን ውስጥ ብቻ አሞኬ አይ አቋለሁ ምን ግፋቢል ቢል አደለም የሚሆነውን ነገር የምናውቀው ስንመጣ ብቻ ግን ግላዊ ከሆንንስ ያደግን ከመሰልንስ ከዚህ ጋር ህብረት አናደርግም ከዚህ ጋር አብሮ ፍሎ አናደርግም ይልቁንስ ማሳየት የምንፈልገው ራሳችን ነው የራሳችንን ጽድቅ የራሳችንን መረዳት የራሳችንን ሀሳብ የገባን የተረዳን እኔ የሚለው ነገር ነው ዛሬ ከልጅነት መውጣት አለብን እኔ ስለሚለው ሳይሆን ስለ ትውልድ ማሰብ አለብን ባለፈውም ነባዬ ከዚህ ክፍል ተነስቶ ነበር ዘፍጥረት ምዕራፍ 12 ዛሬም እሱን ላሳያችሁ እግዚአብሔር ሀሳብ ዘፍጥረት ምዕራፍ 12 ይህንን ታላቅ የእምነታችን ምሳሌ የሆነውን አብርሃምን እግዚአብሔር ጠራው እግዚአብሔር ሲጠራው ሀሳቡን ነገረው አላማውን ነገረው ስለዚህ ባለህበት ኮምፈርተብል በሆንክበት ቦታ ላይ አልፈልግህም አለው እግዚአብሔር አሁን ካለበት አካባቢ ውጣ እንደዚህ አለ ምዕራፍ 12 ቁጥር 1 እግዚአብሔር አብርሃምን እንዲህ አለው አገርህን ወገንህን የአባትን ቤት ትተ እኔ ወደማሳይ ምድር ሂድ አያችሁ ሁል ጊዜ የሚላክ ሰው ህፃን አይደለም በስጋ እንኳን ህጻናትን አትልቁም አይደል ሱቅ መቶ ብር ሰታችሁ እንትን ግዛ አትሉትም ለምን የመቶ ብር ቫልዩ ስለማያውቅ ማለት ነው መቶ ብር ብሰጡት የሚገዛው እናንተ የላካችሁትን ሳይሆን የሚፈልገውን ሁልጊዜ ፓስተር እንደሚናገር ሎሊፖፕ ፊኛ ነው የሚታየው አይደል ለዚህ ነው እግዚአብሔር በእኛ ውስጥ ያስቀመጠው አጀንዳ ትልቅ ነው እኛ ግን ከግላችን ከኮንፈርታችን አስበንም አናቅ አይደል አይኔ ብዙም ደስ አይለኝም ህብረት ምናን ብዙ ደስ አይለኝ በቃ እግዚአብሔር አሁን ግን እግዚአብሔርን እንደ ትልቅ አጀንዳውን ግን ለማሰብ እንደዚህ ነው ስለዚህ አብርሃም ይኖርበት የነበረው የቤተሰቡ የስጋ አካባቢው ላይ ይህንን ነገር እዛ ውስጥ ሆኖ እንደማይሰማው እግዚአብሔር ያውቃል ስለዚህ አሁን ማቹር ማድረግ አለብህ መጀመሪያ የኔን አጀንዳ ለመፈጸም አብርሃም ከዛ ታዞ ስለወጣ ዛሬም አብርሃም የእምነት ምሳሌ ሆኖ የእምነት አባት ተብሎ አሁንም እኔ እየነገርኩት ነው የሚቀጥለውም ትውልድ እኔ ሳልፍ ስለ አብርሃም ይናገራ ስለ አብርሃም እንድነገርለት የተደረገው አንድ ነገር ነው የአብርሃም መታዘዝ ነው ስለዚህ አሁን መጀመሪያ ማደርግ አለ ይህንን የሚቀጥለውን ነገር ለመሸከም የሚሆን ከአገርህ ካለበት አካባቢ ከብቸኝነት ወይም ደግሞ የፃንት አስተሳሰብ ውጣ በቃ እኔ አልችልም እኔ ፈራለሁ እኔ እንደዚህ ነኝ እኔ ከሚለው ነገር ውጣ አንተነት አልተፈለገም አሁን ራሳችንን ለሌላው አሳልፈን የምንሰጥበት ታይም ነው ይህ ደግሞ የፍቅር አስተሳሰብ ነው አረ ፍቅር ነው ሁልጊዜ ሰጪነትን የሚያስበው ፍቅር ሁልጊዜ ከራሱ ካለበት ከምቹ ዞን ወጥቶ ወደሚቀጥለው ነገር የሚወጣው ስለዚህ ህፃንነት ባለበት እግዚአብሔር የሚቀጥለውን ስራ መስራት አይችልም። ግን እርግጠኛ ነኝ ብንሆን ሎሊፖፕና ፊኛ አይቀርብንም ሁልጊዜ አረን ጣፋጭ ነገር እየበላን እየበላን ትንሽ ጊዜ ምንም ችግር የለም አይደል እድሜያችን ሲጨምር በጣፋጭ ምን ሆነ ጥርሳችንን ይጨርሰዋል የማይጨርሰው ነገር የለም ትንሽ ከፍ ካልን ደግሞ ብዙ ጣጣ አለው። አሁንም መንፈሳዊ ነገር እንደሱ ነው ሁል ጊዜ እኔነት ካለ ጣጣ አለው አደል ማደግ በነገር ሁሉ እንዲገለጥ ነው የተባለው ስለዚህ ማደጋችን መገለጥ አለበት ከዛ እኔ ወደ ምድር ሂድ ታላቅ ህዝብ አደርጋለሁ ስሙ ደግሞም እባርካለሁ ስምህን ገናና አደርገዋለሁ ለሌሎች በረከት ትሆናለ የእግዚአብሔር ሀሳብ አብርሃምን ማግነን አይደለም ለሌሎች በረከት ማድረግ ነው ገናናነት ይሄ ዲፎልት የሚባለው ነገር አላር በቃ ለሌሎች በረከት ከሆንን እንገናለን። አደል ነዋይ ቀዚህ ቀደም እንዳስተማረውን በሁለት በክፋትም ልንገን እንችላለን አላማው የሚያገንን ስራችን ነው እንጂ ምንም ያልሰራ ሰው እኳ አይገኑም። ይላችሁ ብዙ የእግዚአብሔርን ነገር የሰሩ ሰዎች ወይም ሊኖሩ ይችላሉ የተጻፉልን እዚ ላይ ግን ሰዎች ይህንን የጻፉት ሰዎች ናቸው ገናናዎች ናቸው ገናና የሆኑት በስራቸው ነው ስለዚህ እግዚአብሔር ሐሳቡ አንተ መባረክ ብቻ ሳይሆን ለሌሎች በረከት እንድትሆን ነው ስምን ገናና የማደርገው ለሌሎች በረከት እንድትሆን ዛሬም እኔና እናንተ አብርሃም ስለ ራሱ ስላልኖረ ኮ ነው ለእና እናንተ የእምነት ምሳሌ አባት ሆኖ የተሰጠን ወይም ደግሞ ኢየሱስ ክርስቶስ ዘር የተባለው ለዚህ ነው አለ አብርሃም ኢየሱስ ስለ ኢየሱስ ወደፊት ሊሆን ያለውን ነገር እንኳን ኢየሱስ ክርስቶስ የበረከት ምሳሌ ሆኖ እንኳን እንዲመጣ የተደረገው አብርሃም ታዘዘ ዛሬ መታዘዝ አለብን እግዚአብሔር ለነገር ዘመንን በደንብ ጠቅቀን ማወቅ አለብን ስምን ገናና እናደርገዋለሁ ብዙዎቻችን ሌላ ስም ስሜ እንዲወጣ አልፈልግም እንላለን ሌላው የፕራይድ እዛኛው ጥግ አንዱ መግነን ነው የሚፈልገው ምንም ሳይሰራ ስሙን በፌስቡክም በምንም በምንም አድርጎ መግንን አንዱ ደግሞ መደበቅ ነው የሚፈልገው አረን ምንም ምንም ማስፈልገም ዝም መታየትም አልፈልግም እግዚአብሔር ያለ ነው መታየትና አለመታየት እኮ አይደለም ለሌሎች በረከት መሆን አይደል ስለዚህ ስለሌሎች በረከት ስለመሆን አስቡ ባንታይም ችግር የለም ብንታይም ችግር የለም ስለዚህ የቲቪት አንደኛውንም ሁለተኛውንም ጥጋትቱን ማለት በቃ እየሰራ ምንም ነገር እስቲ እግዚአብሔር በልቤ ላይ ያለ ተናገር ሲ አይ አንተ ተናገር እኔ መታየት አልፈልግ ኖ እግዚአብሔር ካለ መናገር ነው አይደል በቃ የሆነ ነገር ውስጥ ያለ ና እንገራቸው አይ ኖ እኔ ከውጭ ነው መሆን የምፈልገው እነዚህ የሚል ነገር ማነገረ መጀመሪያ አይደል ማነገራችሁ ከውጭ ነው ከውስጥ ነው የእግዚአብሔርን አላማ ለመፈጸም ልክ እንደ ጳውሎስ ህግ የሌለው ሁን ከተባልክ ዛሬ ህግ የሌለው ትሆናል። ግን አላማው ምንድን ነው ያለ ህግ ስለመኖር እኮ አይደለም ኢየሱስን ስለማሳየት ከሆነ አይደል ብዙ ነገር አለ ግን እንደ ጉድፍ ትቆጥረዋል ብዙ ስም ብዙ ስልጣን ሊኖረን ይችላል አይደል እሱን ስልጣን እናስቀምጥና ዛሬ እዚህ ቦታ ላይ የሚያስፈልገው ወይም ቦታው የሚጠይቀንን ነገር አሁን ይህንን መልእክት ለመናገር እዚህ ቦታ ላይ መቆም አለብ የቆምኩት ራሴን ለማሳየት አይደለም ያስገደደኝ ነገር አንድ ነገር ነው ምንድን ነው ይህንን መልእክት በውስጤ ስላለ ይህንን መልእክት ደግሞ ፓስተር በሩን ከፈተልኝ ይህን መልእክት ቆም መናገር አለብኝ ስለዚህ ይህንን መልእክት ቁጭ ብዬ ፓስተር ንገርልኝ ብሎስ አያችሁ ገናና አደርግሃለሁ አለ ነገር ግን አላማው ለሌሎች በረከት አደርግ ዘንድ በእውነት ላችኋለሁ እስካሁን የኖርነው ኑሮ ለራሳችን በቂ ነው ይበቃናል አይደል ያወቀነው ነገር ለራሳችን ይበቃናል እይ ነው በቃ የምንበላው ነገር በቂ ነው ዛሬ አንድ እንጀራ ለምን መቶ እንጀራ ስለመስጠት አሳናስብ ለሌሎች ስለመሆን አናስብም ዛሬ የገባኝ እውነት እኔን አጽናንቶኛል አይደል በርግጥ እኔን ካጽናናኝ ሌላውስ ለምን እንዲጽናና አልፈልግም? እኔን የጠቀመኝን እውነት ለሌሎቹ እንዲጽናኑበት ለምን አላደርግም ልክ በቃ በተጽናናንበት መጽናናት ሌሎቹን እናጽናናለን እኔን ያዳነኝን ነገር ለምን ለሌላው መዳን እንዲሆን አልናገርም እኔን የባረከኝን ሌላውንም እንደሚባርክ ለምን ለበረከት መሆን ማለት ይሄ ነው ስለዚህ ይሄ ደግሞ በእግዚአብሔር ቤተክርስቲያን ውስጥ እግዚአብሔር በዚህ ዓመት ምን አስቧል ለህዝቡ ሊሰራ በቤተክርስቲያን አማካኝነት ማንን ሊደርስ በቤተክርስቲያን ስል በእኔ አማካኝነት በአንቻ አማካኝነት በእኔና በእናንተ አማካኝነት እግዚአብሔር ተጽዕኖችን እንዲጨምር ይፈልጋል ተጽኖአችንን ለማምጣት እግዚአብሔራዊ ተጽዕኖ ዘመንን ማወቅ አለብን ዘመንን የምናውቀው በዚህ ዘመን እግዚአብሔር በእኔ ምን ሊሰራ ወዷል እንደ ቤተ ክርስቲያን ምን ሊሰራ ወዷል እንደ ሀገር ምን ሊሰራ ወዷል እግዚአብሔር ምንድን ኮንትሪቢት ኮንትሪቢዩት የማደርገው እግዚአብሔር በእኔና በእናንተ ሊገዛ ይፈልጋል ምንድን ሲገዛ እሺ ምለው ቤቱ ጋር ነው አሜን ከዚህ ቀደም አጭር ምሳሌ ይስጣችሁና ልጨርስ እዚህ ቦታ ላይ መሬ ነበር ኪቦርድ የሚጫወተው እነዚህ አሁን የምታዩቸው ወንድሞቻችን ዛሬ አይደለም የመጡት የሆነ ሰዓት ላይ አብረው ይሰራሉ ያጠናሉ ያጠናሉ ታይሙ ደረሰና ደግሞ ዛሬ ለበረከት ሆኑ አይደል ዝም ብሎ ሰኞ ሰኞ እየመጡ እየተጫወቱ ቤሄዱስ ሳትስፋ ይሆናሉ ሙዚቃ አለ ውስጣቸው ያለውን ነገር ሰሩ ጨረሱ ይሄዳሉ አይደል ግን የሆነ ደግሞ ታይም ሲመጣ አንድ ነገር እግዚአብሔር በሰጠን ነገር ባለን ችሎታ ኮንትሪቢዩት ማድረግ አለብን ስለዚህ ዘመንን አወቁ ዛሬ መጡ አይደል ከአንድ ኪቦርድ ሁሉም አይሸን ስለዚህ ቤተ ክርስቲያን ውስጥ እግዚአብሔር ለሁላችሁም ኮንትሪቢዩት የምታደርጉትን ነገር ሰጥቷል ለእያንዳንዳችን ኮንትሪቢዩት የምናደርገው ነገር ሰጥቷል